ከኢትዮጵያ ስወጣ አይደለም ገንዘብ ልይዝ ቀርቶ ከፈለክሽ አሳይሻለሁ ይጂውጣውትን በትረ መኮንንንና የደንብ ልብስ ላይ የደረብኩትን የሚሊታሪ ጃኬት ብቻ ነው ይጂውጣውት። ከኢትዮጵያ ስወጣ ብቻዬን አይደለም የወጣሁት አብረውኝ የነበሩ ሰዎች ገንዘብ ጭኜ ወጥቼ እንደሆነ መመስከር ይችላሉ። ራቁቴን ነው የወጣሁት። የገንዘብ ሰው ብሆን ኖሮ ያንን በመሰለ ቀውጢ ጊዜ ሳይሆን 17 ዓመት በስልጣን ላይ በነበርኩበት ወቅት የፈለገኝን ማድረግ ይችል ነበር። ሀገሬን ለመልቀቅ ከመገደዴ ጥቂት ሳምንታት በፊት የኩዌት መንግስት በስሜ ለግሌ የላከውን 20 ሚሊዮን ዶላር ትቼ ነው የወጣሁት። ከዚያ ጥቂት ዓመታት ቀደም ሲል የሊቢያው ፕሬዝዳንት ኮሎኔል ጋዳፊ አሁንም በስሜ የላከውን 150 ሚሊዮን ዶላር ገቢ አድርጌ ለሀገር ግንባታ ውሏል። እኔ ለሀገሬ ገንዘብ አምጪ እንጂ ገንዘብ ዘራፊ አይደለሁም። እኔም ሆንኩ በመንግሥት ሥልጣን ላይ የነበሩ ጓዶቼ በዘረፋ እንታማም። ሁሉም የሚያውቀው ሀቅ ነው። የኢትዮጵያ ሕዝብም ይመሰክርልናል። ኢትዮጵያ ዛሬ ጀግና ብቻ ሳይሆን ሰው አልባ ምድረ በዳ እየሆነች ነው። ዛሬ ሰው የምንላቸው ኢትዮጵያውያን አንድም ተገለዋል፣ አንድም ተሰደዋል። አብዛኛውም በወያኔ እስር ቤቶች ታጉረዋል። በአሁኑ ጊዜ በኢትዮጵያ የሚዋጋና የሚታገል ቀርቶ የሚናገር የለም። ከዚህ እጅግ ከከፋና ከከረፋ ጨቋኝና ጎታች ጉልታዊ ስርዓት የኢትዮጵያን ሕዝብ ነፃ ያወጡት አብዮታውያን መሪዎችና የአገሪቱ ወጣቶች በወያኔ እስር ቤቶች በረት የተዘጋባቸው መሆናቸውን እያስተዋለ ሁሉም ዝም ብሏል። ከገጽ 73-74 ትግላችን ከሚለው ከጓድ መንግስቱ ኃይለማርያም መጽሐፍ የተወሰደ። እንደ አውሮፓውያን አቆጣጠር ግንቦት 21 1937 በወላይታ ወይም በከፋ አውራጃ እንደተወለዱ ይነገራል። በስምንት ዓመታቸው እናታቸው እንደሞቱባቸውና ከሁለት ወንድምና እህታቸው ጋር አያታቸው ቤት ለትንሽ ዓመት ተቀምጠዋል። ከዛም ወደ አባታቸው ቤት በመመለስ በአጭር ጊዜ ውስጥ ውትድርናን ተቀላቀሉ። ወደ ጦር ግንባር ከተቀላቀሉ በኋላ በኤርትራ የተወለደውን ጄኔራል አማንን ትኩረት መሳብ ቻሉ። ጄኔራል አማን የጦር ሜዳ አባታቸው እንደሆኑ ይነገራል። ጄኔራሉ ለሶስተኛ ክፍለ አዛዥ ሲሾሙ ጓድ መንግስቱን ወደ ሐረር ወሰዷቸው። እናም በኋላ በሶስተኛው ክፍለ ጦር ውስጥ መኮንን ሆነው እንዲሾሙ አደረጉ። እንደ አውሮፓውያን አቆጣጠር በ1964 ወደ ሀገር አሜሪካ ለስልጠና ተላኩ። አሜሪካም ሄደው ከፍተኛ የዘረኝነት በደል እንደደረሰባቸው ይነገራል። ይህም በደል በስልጣን ላይ ሳሉ ለካፒታሊዝምና ለአሜሪካ ጥላቻ እንዲያድርባቸው አንዱ ምክንያት ሊሆን እንደሚችል ይነገራል። መስከረም 2/1967 ዘውዳዊ ስርዓት ተገርስሶ ከሆለታ ጦር ማሰልጠኛ እንዲሁም ከሐረር የጦር መኮንኖች የተወጣጣው የሰራዊት ክፍል ራሱን ደርግ ብሎ በመጥራት ወደ ስልጣን ወጣ። የ37ቱ የሐረር ሶስተኛ ክፍለ ጦር የመሳሪያ ግምጃ ቤት ኃላፊ ሻለቃ መንግስቱ ኃይለማርያምን መሪ አድርጎ ሾመ። ለዘመናት ህዝቡ የተማረረበትን ቀንበር ያነሳል ተብሎ የተጠበቀው መንግስት ሀብታም ሳይፈጅበት የሌኒኒስት ማርክሲስትና ሶሻሊዝም ተከታይ መሆኑን ማወጅ ጀመረ። በሁለት ወር ጊዜ ውስጥም የ2 ሚሊዮን ዶላር ታንክ የጦር መሳሪያ ከሩሲያ መግዛት ቻለ። ከዛ በኋላ ተቀናቃኙ ከነበረው ኢህአፓ ጋር የከተማ ፍልሚያ ጀመረ። የኢህአፓ ወጣቶች ለተሰነዘረውና በርካታ ባለስልጣኖችን በጨረሰው ለነጭ ሽብር ዘመቻ አጸፋ ቀይ ሽብር አፋፋመ። እናት በአደባባይ የተገደለ ልጇን ለመቅበር ሬሳ ማንሻ እንድትከፍል ካለ ፍቃድ እንዳታለቅስም ተከለከለ። በእንቅርት ላይ እንዲሉ የ1977 ድርቅ ሀገሪቱን ክፉኛ መታ። ህዝቡም ይበልጥ ተማረረ። ጩኸትና ዋይታ በአገራችን ላይ ነገሰ። ፕሬዚዳንት መንግስቱ ግን በወቅቱ ሰማያዊ ለባሹን የኢትዮጵያ ሰራተኞች ፓርቲ ወይም ኢሰፓ አባሎች እየሰበሰቡ ከእውነታው ጋር የማይገናኝ ውይይቶች ያደርጉ ጀመር። ግንቦት 13 ቀን 1983 ዓ.ም የዛሬ 29 ዓመት የሆነው እንዲህ ነው። ግንቦት 10 ቀን 1983 ዓ.ም ኮሎኔል መንግስቱ ኃይለማርያም በመኖሪያ ቤታቸው ለከፍተኛ ባለስልጣኖቻቸው የራት ግብዣ አደረጉ።
ግብዣው ሲጠናቀቅ ፕሬዝዳንቱ ባልተለመደ መልኩ ሁሉንም ተጋባዥ እንግዶች እበረፋቸው ላይ በመሆን አንድ በአንድ እየጨበጡ ሸኙአቸው። ማክሰኞ ግንቦት 13 የፕሬዝዳንቱ ልዩ ረዳት ሻምበል መንግስቱ ብላቴ ማሰልጠኛ ጣቢያ ደርሶ ከዚያም ወደ አስመራ ደርሶ መልስ የሚያበቃ ነዳጅ የሞላ አንድ ዳሽ 5 አውሮፕላን እንዲዘጋጅ ትዛዝ አስተላለፉ። ፕሬዝዳንቱ ከተመረጡ አጃቢዎች እንደዚሁም ከሶስተኛ ክፍለ ጦር የመጣና የቅርብ አጃቢያቸው ከነበረው ከሻምበል ደመቀ ባንጃው ጋር በመሆን በኮሎኔል ተስፋዬ መሪነት ቦሌ አውሮፕላን ማረፊያ በመድረስ ተዘጋጅታ ተጠብቅ ከነበረችው አውሮፕላን ተሳፈሩ። ግንቦት 13 ቀን 1983 ፕሬዝዳንት መንግስቱ የ17 ዓመት ስልጣናቸውን ለቀው ወደ ዚምባብዌ አመሩ። ጠቅላይ ሚኒስትር መለስ ዜናዊ። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ጓድ መንግስቱ ዚምባብዌ ባሉበት ስልጣን ላይ ወጥተው አልፈዋል። ዛሬ ኢትዮጵያ ወጣት ጠቅላይ ሚኒስትር አላት፣ ዶክተር አብይ አህመድ። ዛሬም የፍትህ የኩልነት ጥያቄዎቿ አልተመለሱም። በአዲሱ ጠቅላይ ሚኒስትራችን ይመለሱ ይሆን? አብረን እናያለን። ጓድ መንግስቱስ በቁም ይያሉ ጠቅላይ ሚኒስትር አብይን ከስልጣን ሲወርዱ ይመለከቱ ይሆን? የዛ ሰው ይበለን። ይህንን ሪፖርት ለናዘጋጅ የፈለግንበት ዋነኛው ምክንያት እናንተም እንደምታውቁት ዛሬ ግንቦት 13 ጓድ መንግስቱ ኃይለ ማርያም ከሀገር የወጡበት ወይ ደግሞ የፈረጠጡበት ቀን እንደሆነ ለማስታወስ ነው። ጓድ መንግስቱ በአሁን ሰዓት በዚምባብዌ ነው የሚገኙት። ሪፖርታችን ላይ እንደገለጽ ነው ጓድ መንግስቱ እንግዲህ ጓድ መለስ በህይወት ኑረው ገዝተው ወልደው ከብረው ከዚች ዓለም እስከሚለዩ ድረስ ቁጭ ብለው ተመልክተዋል። እንደዚሁም ከሳቸው ቀጥሎ የመጡትን ጠቅላይ ሚኒስትር ኃይለ ማርያም ደሳለኝንም እንደዚሁ የ6 ዓመት ቆይታቸውን ተመልክተው እሳቸውም ሲወርዱ ተመልክተዋል ማለት ነው። አሁን ወጣቱ መሪ ዶክተር አብይ አህመድ ወንበር ላይ ነው ያሉት። ጠቅላይ ሚኒስትር ዶክተር አብይ አህመድም በአንድ ወቅት ይቅርታ ተደርጎላቸው ወደ ኢትዮጵያ እንዲመለሱ ለመጠየቅ ዳር ዳር ብለው እንደነበረ እና ከዛም በኋላ ከብዙ ሺህ ቤተሰባቸው በጓድ መንግስቱ ጊዜ ካለቁባቸው ኢትዮጵያውያን ዘንድ ትልቅ የሆነ ቅሬታ በመነሳቱ ይህንን ሀሳባቸውን ትተውታል። እኔ ግን በጣም የሚመስጠኝ ነገር ምንድን ነው? ጠቅላይ ሚኒስትሩ ዶክተር አብይ አህመድ ማለት ነው ወንበራቸው ላይ ዛሬ ተቀምጠዋል እና ለሚቀጥሉት ያልተወሰነ ዓመታቶች እንግዲህ ይኖራሉ ብዬ ገምታለሁኝ። መንግስቱ ይህንን ቁጭ ብለው ከዚምባብዌ ተመልክተዋል። ሲወጡ ሲወርዱ ይመለከቷቸዋል ወይ የሚለው ነገር ሁሉ ጊዜም በአእምሮ ይፈጠራል። እንደዛ ከሆነ እንግዲህ ጓድ መንግስቱ ከሳቸው በኋላ የመጡትን 3ቱን ጠቅላይ ሚኒስትሮቻችንን ተመልክተው ቦንሰዋቸዋል ማለት ነው። ወደ ሀገራቸው ይመለሳሉ ወይስ እዛው ዚምባብዌ አርጅተው ይሞታሉ? ጊዜ የሚያሳየን ጉዳይ ነው። ለማንኛውም ዛሬ እንግዲህ ስልጣን የፈረጠጡበት ቀን ነው። ጓድ መንግስቱ እንግዲህ በብዙ ነገር ይታማሉ። በተለይ በሰሜኑ ኢትዮጵያ ክፍል ብዙ በደሎች እንዳደረሱ ይነገራል። እንደዚሁም በሳቸው ጊዜ በተለይ አሁን እንደዚህ እንደ ካንሰር ተንሰራፍቶ ያለው ሙስና በሳቸው ጊዜ በጣም በከፍተኛ ሁኔታ የተወገደ እንደነበረ ይነገራል። እንደዚሁም በጣም ትላልቅ የሆኑ ፕሮጀክቶችን ጀምረው በትክክል አስፈጽመዋል። ከምንም በላይ ደግሞ የሚታወሱት በሶማሊያና በኢትዮጵያ በተደረገው ጦርነት ባስመዘገቡት ትልቅ የሆነ ድል ነው። ጓድ መንግስቱ ሌላ የሚመሰገኑበት አንድ ትምህርት ቤት እንደዚሁ አቋቁመው ነበረ። ድላምባ የሚባለው በዚህ መዝሙር ይታወቃሉ። ፀሐይ ደመቀች ላይ ይቀጥላል። እርግጠኛ ነኝ አስታውሳችሁታል ይህንን የልጅነት መዝሙር። ለማንኛውም ብዙ የሚነሱበት መልካም ነገር አለ። እንደዛውም ደግሞ በጣም ብዙ የሆኑ መልካም ያልሆኑ ነገሮች አሉ። ታሪክ ይፋረዳቸዋል። የቀረውን እንግዲህ ለታሪክ ምሁራን ትቼ ፕሮግራሜን በዚሁ አጠቃልላለሁ።
እናንተስ ለጓድ መንግስቱ ኃይለ ማርያም ያላችሁን ሐሳብ አካፍሉን። እንወያይበት። አዲስ አውቶሽን እንደተለመደው ሼር በማድረግ ላይክ በማድረግ የኛ ቤተሰብ ይሁኑ። ላልሰማሰሙ ግዚያችሁን ሰጣችሁ ስለአዳመጣችሁን እናመሰግናለን። ጤና ይስጥልኝ።